ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ ነው። እውነት እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ይደረግላቸው ዘንድ እናውቃለን ይላል ቃሉና እግዚአብሔር ያደረገልኝ እጅግ ብዙ ነገር ነውና ጌታ የተባረከ ይሁን። የሆነልኝ ነገር ጊዜው ረዘም ቢልም ያው እግዚአብሔርን ያደረገልኝ ነገር ዝም ማለት ስላልቻልኩ ካንዴም ሁለት የመጥቼ ፈርቼ ሰው ምን ይለኛል አሁን ይሄንን ባወራ በሚዲያ የሚያይ ሰው ምናምን ይጣቀቀሙብኝ ይሆን ይያልኩ እየፈራው እስከዛሬ ሳልመሰክር ቀርቻለሁና አሁንም ድንገት ነው ልቤ ስለሞላ የተነሳሁት 2010 ዓመተ ምህረት ይመስለኛልና ቲዮሎጂ ማራለሁ ከአዳማ ነው የመጣሁት ስሜ ትግስት አበበ ይባላል አዳማ ኖራለሁ ከአዳማ እዚ ደብረዘይት መኮንኖች ክበብ ቲዮሎጂ ተምሬ ምርቃት ነበርና ከፍተኛ ቻሌንጅ ስለነበረብኝ ቤቴ ውስጥ ጓደኞቼ ወደ አዳማ ተመልሰው ሲሄዱ እኔ ቀጥታ ወደዚህ መጣሁ ለልጄ ደወልኩላትና አብረን መጣን ከልጄ ጋር እና በትዳሬ ላይ በጣም ከፍተኛ ጭንቀት ነበረብኝ የእግዚአብሔር ሰው እዛ ጋር ነበር የተቀመጥኩት ከዛ ነይ አለኝ አራት ልጆች አያለሁ አለኝ አዎ የእግዚአብሔር ሰው አራት ልጆች ነው ያሉኝ ሶስት ወንዶች ቤት ናቸው ይሄ ሴቷ ልጄን ይዤ መጥቻለሁ አልኩት ትዳርሽ ሊበጠስ ቅጥን ብሎ አያለሁ አለ ሊበጠስ ክርር ብሎ ነው የማየው አለ ከዛ ወደ ጉባኤው ዞር አለና ይሄ ትዳር ይፍረስ ሲል ጉባኤው አይፈርስም ይላል ይፍረስ እንዴ ይሄ ጉባኤው አይፈርስም ይላል ከዛ እንዲህ አለ በፍጹም ይሄ ትዳር አይፈርስም እግዚአብሔር አዲስ ነገር ያደርጋል እግዚአብሔር ለገና በዚህ ትዳር ላይ ክብሩን ይገልጣል ይያለ በጣም ይናገረኝ ነበርና በልጄም ጉዳይ ነበር በጌታ ያወራኝ ነበርው እግዚአብሔር መልካም አድርጎልኛል ሴት ልጄን አስመርቄ ድሬ ዛሬ የአያት ሆኛለሁኝ እግዚአብሔር የተባረከ ይሁን በእውነት ለሰው የማይቻል ለእግዚአብሔር ይቻላል ምክንያቱም ብዙ ተስፋ የቆረጥኩበት ጊዜ ነበር እኔ ወንጂ ምድር ነው ተወልጄ ያደኩት ወንጂ ስኳር ፋብሪካ ሰራተኛ ቢሮ ውስጥ የአስተዳደር ጸሐፊ ነበርኩ ባለቤቴ የግል ስራ ነው የሚሰራው እንደ ሰው እንደ ስጋ ትልቅ ቦታ ያለ ሰው ነው በኢትዮጵያ የፈጠራ ባለሙያዎች ዋና ፕሬዝዳንት ነው ግን ጣላት በቃ ነገሮቻችንን ሁሉ መጥቶ በፈጠራ ስራ ላይ ይሰራል የግል ስራ ላይ ያለንና ከወንጂ ወደ አዳማ ሺፍት ስናደርግ ቃሉ ይዘን ነው እግዚአብሔር ተናግሮ ነው የመጣነውና ግን ጣላት ኮምፕሊትሊ ኢኮኖሚያችንን መጣ ልክ ኢኮኖሚያችን ሲመጣ ሰላማችን ጠፋ ከዛ የተነሳ በቃ እኔም ልቤ ወረደ ከባለቤቴም ሰላም አጣ ከዚህ የተነሳ ብዙ ነገር ሆኗል እኔ እግዚአብሔር ያረጋውን ሳልናገር ማለፍም አልፈልገው ነገር ካንድም ሁለት ጊዜ ፍርድ ቤት ሄደናል ነገር ግን እግዚአብሔር ጣልቃ እየገባ በመካከላችን ሰላም እንዲሆን አደረገ ከዛም በኋላ ነው እንደገና ያ ነገር መረጋጋት ሲያቀተኝ በቃ ነፍሴ ስትጨነቅ ወደዚህ ቤት መጣው እግዚአብሔር ግን ይህ አይሆንም ብሎ ነገሬን ሰራው ክብር ለእግዚአብሔር ይሁን በእውነት ለኔ እንዳደረገ ለኔ እንደሆነልኝ እግዚአብሔር ለእናንተ ይድረስላችሁ አሜን እግዚአብሔር ይባረክ የእግዚአብሔር ሰው እግዚአብሔር አምላክ ይባርክ ሃሌሉያ አገልግሎት እስቲ ክብር ለጌታ ለኢየሱስ ክርስቶስ በጭብጨባ አስጡ አሁን አብራችሁን ያላችሁት አሁን አብረን ያለነው በሰላምን ኖራለን ኢኮኖሚያችን ከፍ ብሎ ካንድም ሁለት ድርጅት ነው ያለን ልጆቻችን በስነ ስርዓት እና እግዚአብሔር እንደተናገረ እንደዛው አደረገ ሰይጣን ዩኒቲ አይፈልግም ዲፓርት ለማድረግ ነው የሚፈልገው ይሄንን ዘሩን አጥፍቶ እግዚአብሔር አምላክ ወደ አንድ አምጥቷቸዋል ይሄን ያረገው የእግዚአብሔር ልጅ ኢየሱስ ነው ስለዚህ በጌታ በኢየሱስ ስም ሁላችሁም በልልታ በጭብጨባ እግዚአብሔርን ስታከብሩ እግዚአብሔር ለእናንተ ተአምራት ያደርግላችኋል አሜን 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 ደስ ያለው ከዚህ በላይ ልልታ ጭብጨባ ያምጣጁ ኢየሱስ ክርስቶስ ጌታ ነው እስኪ አንድ ሰው ጮሆ ኢየሱስ ክርስቶስ ጌታ ነው ይበል ኢየሱስ ክርስቶስ ጌታ ነው ስለዚህ ጆቻችሁን ዘርጉና ለዘላለም በሉ አሜን ይሄ ትዳር አሜን እንዲሁ አሜን እግዚአብሔር እንደደገፈው አሜን ይቀጥላል አሜን ባንቺ ቤት በሉ አሜን መርገም አይገባም አሜን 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 በኢየሱስ ስም ደም ሸፍነንሻል አሜን እግዚአብሔርን አመስግኚ አሜን ለጌታ ክብር እየሰጣችሁ ሸኙዋል ተባረክ ጌታችን ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየ